Osma Yahudit Anya yagahannam barrochanan alu and kafetanya Yisrael bala sultan Yisrael ayer hail yehezbollan yet or masare makkamacha sifra yalon kufunya madabdabun astawqal Yisrael tor hail yegaza sertin wanna katama ka hulat taqtaqchawchim kufunya madabdabu tanagrual yetababerut mengistad drijit babakulu bagaza sert aschekwa yetakusaqum kal tedarrega lefilistemanu yemoshirat qizbatay gudday no silas tangqual balelam zena yetakusaqum tiriwoch issamunal he malet deg Israel Bahamas እንድትከበብና ዳግም እንድትጨፈጨፍ መፍቀድ ነው አሉ። ይሁንና ግን ከቶም ይሆንም ሲሉ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ራሳቸውን እስኪያዞራቸው አንገታቸው እየነቀነቁ በስቃ ተናግረዋል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ሰሞኑን ሁለተኛውን ፊት ወይም ደግሞ ሁለተኛውን ደረጃ ያለችውን ሳይፋን መሰንዘሯ ይታወቃል እስራኤል። ከዚያ የባለፈው እሁድ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአዋጅ ነጋሪት ጥሪ በኋላ የእስራኤል ጦር ኃይል የሰሜናዊ ጋዛ ሰርጥን መያዙና በጣም በርካታ የሐማስን ተዋጊ ኃይሎች መግደሉን ዛሬ ከዚያ የወጡ መረጃዎች ያሳያሉ። የእስራኤል የመከላከያ ኃይል ዛሬ ባወጣው የማለዳ መግለጫው በዚያው የሰሜናዊ ጋዛ ሰርጥ የምድርን ከርስ በጥልቀት ፈልፍሎ ያሸመቀውን የሐማስን ኃይል ባለበት አስቀርቸዋለሁ ሲል አስታውቋል። እጅግ በጣም ከባድና ለአስጨራሽ የከባድ መሳሪያ ቢሉ የቡድንና የነፍስ ወከፍ የጦር መሳሪያዎች ድምጽ በዚያም ላይ የእስራኤል የጦር አውሮፕላኖች መብረቃማ ድምጽ እዚያን ቀጠና ሰማይና ምድር ሲበረጋግደው እንደነበረና አስጨናቂ ጊዜው መራዘሙን የተገለጠው። እስራኤል ለዚያ ለጋዛ ሰርጥ የሐማስ ምሽግ ስም ሰጥተዋለች። የጋዛ ትልቁ ከተማ ስትል የእስራኤል ጦር ኃይል በጋዛ ሰርጥ በያዘው ጦርነት ዛሬም ቁጥር ስፍር የሌላቸውን የሐማስን ኃይሎች መግደሉን አስታውቋል። በተለይም ደግሞ የእስራኤል ጦር ኃይል ከባለፈው ሐሙስ ጀምሮ ሐማስን ከስረ መሰረቱ ለመንቀል በታሪክ ከባድ የተባለ የአየር ጥቃት ታጅቦ ጦርነቱ መጋጋሙን የተሰማው። እስራኤል እጅግ በጣም በርካታ የጦር ኃይሏን ትናንት ለዛሬ አጥቢያ ሌሊቱን ወደ ጋዛ ሰርጥ መላኳም የተሰማው። የእስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል ሀጋሪ አስታውቀዋል። ይህንን ውሳኔ የእስራኤል ጦር ኃይል በጋዛ ሰርጥ ነዋሪዎች ስፍራውን ለቀው ይወጡ ዘንድ በተደጋጋሚ ማስጠንቀቁና ትዕዛዝ መስጠቱ ይታወሳል። ፍልስጤማን ሰማይ ምድሩ ዞሮባቸዋል፣ ቀኑ በጠራራ ፀሐይ ጨልሞባቸዋል። አንድ የአምስት ዓመት ልጁን ሞት አካል ተሸክሞ በምሬትም በሐዘንም እንባው የደረቀ ፍልስጤማዊ አባት እንዲህ አለ። በቃ ከእንግዲህ እናት ሀገር ወይም የመኖሪያ የኛ የምንለው ምድር የለንም። ምናልባት ደግሞ ሕፃናትን ከሞት ሀገርን ከጥፋት ከኪሳራና ከረሃብ እታደጋለሁ ብሎ ማሰብ ሞቱ የተቀበረ ወዲያም መቀመቅ የገባ ጉዳይ ነው። አለቀ። ከመላው ዓለምም የምንጠብቀው አንዳች ነገር የለም። የመኖሪያ ሀገር የለንም ሲል እንባው ከታቀፋት ሕፃን ልጁ አስከሬን ፊት ላይ ተረጭቷል። ሶስት ሳምንታትን የተሻገረው የሐማስና የእስራኤል ጦርነት እጅግ ዘግናኝ የሆነ የዘር ማጥፋት ወንጀል ተፈጽሞበታል ነው የሚባለው። ፍልስጤማውያኑ ዛሬ ከእንግዲህ ሀገር እንደሌላቸው ከልባቸው የሚጮኸውን ድምፅ ከፍተው ያሰሙት የእስራኤል መንግስት በጋዛ ሰርጥ የሚኖሩትን ፍልስጤማውያን ከዚያ አስነስቶ በሙሉ ወደ የግብፅ የሲና ምድር ሊያሰፍራቸው መወሰኑን በግልጥ ማስታወቁን ተከትሎ ፍልስጤማውያኑ ከልሂቅ እስከ ደቂቅ ከፍተኛ ባለስልጣናቱ ሳይቀሩ በአስከሬናችን እንጂ በሕይወታችን የተወለድንበትንና የኖርንበትን ምድር አንለቅም ሲሉ አንድም ገድለው ሁለትም በምድራቸው ሞተው ለመቀበር መወሰናቸውን ሲገልጡ ወዲያ ማዶ በጋዛ ሰርጥ የጆሮን ያህል ተጠግታ የሰፈረቿ ግብፅ ደግሞ የእስራኤልን ውሳኔ በመቃወም በምሬት ወደ ሌላ አዝማሚያ ማማተሯ ተገልጧል። የዛሬን አያርገውና እስራኤል እንደ ሀገር በ1948 ከመመስረቷ በፊት የዛ የጋዛ ሰርጥ በ16ኛው ክፍለ ዘመን በኦቶማን ስርወ መንግስት ስር እንደነበር ይታወሳል። ከዚያ በኋላም ደግሞ በመጀመሪያው የዓለም ጦርነት ወቅት ያ ስፍራ የዛሬው ጋዛ ሰርጥ ማለት ነው በእንግሊዞች እጅ መውደቁ ይታወሳል። እድሉን ከድጡ ወደ ማጡ አድርጎበት እንግሊዝ ታዲያ ያኔ ፍልስጤማኑን ከብረት ቀንበር በከፋይ ግዞት በትር ትገርፋቸው ነበረና በምድራቸው ያሉትን አይሁዳውያን በዚያ በያዘችው የፍልስጤማኑ ምድር አንድ ሁለት እያለች ስለማስፈሯ የታሪክ ሰነድ አስፍሮ ይዞታል። እንደ አውሮፓኑ አቆጣጠር በ1948 የተካሄደውን የአረብ እስራኤል ጦርነት ተከትሎም ግብፅ የዚያን የጋዛ ሰርጥን ምድር ማስተዳደር መጀመሯም ይታወቃል። ይህ ጋዛ ሰርጥ በግብፅ እጅ የቆየው ግን እስከ 1967 የስድስቱ ቀን ጦርነት ጊዜ ብቻ ነው። ከዚያ በኋላ ግን የጋዛ ሰርጥ ምድር በእስራኤል እጅ መግባቱ ይነገራል። እስራኤል ያንን ምድር ስትቆጣጠር አስከፊ የሆነ የሰብአዊ መብት ጥሰት ይፈጸማል ነው የሚባለው። በእንግሊዘኛው ጋዛ ስትሪፕ፣ በአማርኛውም የጋዛ ሰርጥ የሚባለው ስፍራ፣ በአረብኛው ኪታ ጋዛ፣ በዕብራይስጥ ወይም ደግሞ በሂብሩ ቋንቋ ደግሞ ሬዝ አልአዛ ይባላል። ይህ ጋዛ ሰርጥ በ140 ስኩዌር ማይሎች አሊያም በ300
363 ኪሎ ሜትር ስኩዌር ያረፈ ምድር ነው። ያ ስፍራ ከሲና ጉብታዎች በስተሰሜን ምስራቅ ወደ ሜዲትራኒያን ባለው ቦታ የሚገኝ ነው። የጋዛ ሰርጥ እጅጉን የተፋፈገ ህዝብ አሰፋፈር እንዳለበትም ይታወቃል። የፍልስጤም አስተዳደር የዌስት ባንክና የጋዛ ሰርጥ ባንድነት ጠቅልሎ የሚያስተዳድር እንደሆነም ይነገራል። የጋዛ ሰርጥ በቀደመ ታሪኩም ቢሆን በሜዲትራኒያን ጠረፍ ከመገኘቱ አንጻር የእስያና የአፍሪካ ነጋዴዎች የሚገበያዩበት ምድር እንደነበረም ይታወቃል። ያ ስፍራ ለብዙ ሺህ ዓመታት የጦርነት ታሪክ ያለው መሆኑም ይነገራል። በዚያም መሰረት በዚያ ምድር የግብጽ ፈርዖኖች፣ የባቢሎናውያን፣ የፍልስጤሞች፣ የማቄዶንያውያን፣ ግሪኮች፣ የሮማ፣ የአረቦች፣ የሞንጎሎች፣ የክሩሴደሮች፣ የኦቶማኖችና የናፖሊዮን ጦርነቶች እንደተካሄዱበትም ታሪክ ሰንዶ ይዞታል። የዛሬው የፍልስጤማውያኑ ምድር ከመጽሐፍ ቅዱስ መሰረቱ ሲጠቀስ እንኳን ሳምሶን በግዞት የነበረበትና የኋላ ኋላ ላይም ደሊላ ያንን የኃይሉን ምንጭ የነበረውን ጸጉሩን የላጨችበት ስፍራ እንደሆነ ይገለጣል። ይህ ፍልስጤማውያኑ ይዞታ በተለይም የጋዛ ሰርጥ ከ1400 ዓመታት በፊት በአረብ ኃይሎች መወረሩና በምድሩም እስልምና ስለመስፋፋቱ ይገለጣል። ይህ ጋዛ ሰርጥ ከ16ኛው ክፍለ ዘመን ጀምሮ እስከ 1917 በኦቶማን ኤምፓየር ስር መቆየቱና በአንደኛው የዓለም ጦርነት ወቅት በእንግሊዝ መያዙ የዛሬውን መቋጫና መፍትሄ አጣ የጦርነት መዘዝ እንዲወለድ አድርጎታል የሚሉ ወገኖችም አሉ። ፍልስጤማውያን በራስ ገዝነት ይተዳደሩ ዘንድ ያበቃቸው እንደ አውሮፓውያኑ አቆጣጠር በ1993 በኦስሎ የተፈረመው ስምምነት ነው። በዚያ ስምምነት መሰረትም ፍልስጤማውያኑ የጋዛ ሰርጥን፣ የኢያሪኮና የዌስት ባንክን እንዲያስተዳድሩ መሰጠታቸውና በስደት ብዙ ዓመታትን የኖሩት ሰው የኋላው የፍልስጤማውያኑ ፕሬዚደንት ያሲር አራፋትም ወደ ጋዛ ሰርጥ እንዲመለሱ ማድረጉ ይታወቃል። ይሁንና እስራኤል በኦስሎ ስምምነት የተደነገገውን ስምምነት በመጣስ በእነዚያ የፍልስጤማውያኑ ይዞታዎች የሰፈራ መንደር ግንባታ እንዳሻት ማድረጓ የፍልስጤሞቹን ተዋጊ አንጃዎች ሐማስና ኢስላሚክ ጅሃድን ማስቆጣቱ ብቻም ሳይሆን የእጅ ቦምባቸውን እየፈቱ እንዲወረውሩ አብቅቷቸዋል ነው የሚባለው። ይህ አጥፍቶ መጥፋትንም እንዲተገብሩ አድርጓቸዋል። እንደዚያ እየሆነ የመጣውና ያደገው ቂምና በቀል እስራኤልን በጥላቻ ዓይን ሲያሳያት እንደ አሜሪካ፣ እንግሊዝና ሌሎች ደጋፊዎችንም ያበረከተላት መሆኑ ይታወቃል። በሁለቱ ወገኖች መካከል ጦርነቱ አንዴ ሲፈም ሌላ ጊዜ ሲጠልስ እዚህ ዘመን ላይ ቢደርስም ዛሬም ግን ተባብሶ መተላለቁ ቀጥሏል። በተለይም ደግሞ ከባለፈው የአውሮፓውያኑ ጥቅምት 7/2023 ቅዳሜ ቀን ጀምሮ ሐማስ ከፈጸመው አሰቃቂ ጥቃት በኋላ የእስራኤል መንግስት ቁጣው ገንፍሎ ሙሉ ጦርነት በጋዛ ሰርጥ ላይ ማወጁ ይታወቃል። በዚያ ጦርነትም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የሟቾቹ ፍልስጤማውያን ቁጥር ከ8306 በላይ መድረሱን የተነገረው ይህ አላክሳ ቴሌቪዥን ባሰራጨው የዛሬ ዘገባው የፍልስጤማውያኑ ተዋጊ ኃይሎችና የእስራኤል ኃይሎች በሰሜናዊ የጋዛ ሰርጥ በምትገኘው የኢላር ቱልካርም ከተማ የያዙት የሰው ልጅ ውጊያ ሳይሆን ከምድር ከርስ የእሳተ ገሞራ ከሰማየ ሰማያትም ደግሞ የመብረቅ እሳት ከነጎድጓዱ ጋር ተገልጦባት ምድሪቱን በደም ጎርፍ ያጨቀዩት ነው የሚመስለው። ዛሬ ጦርነቱን በሐማስ በኩል ተቀላቅለው የእሳት ላንቃ የሆኑት ደግሞ የአላክሳ የሰማዕታት ብርጌድና የአልቁድስ ብርጌድ በጥይትና በቦምብ ብቻም ሳይሆን በሳንጃም ጭምር መሞሻለቃቸው ነው የተነገረው። ይሁንና ዘገባውን እስካሰናዳንበት ጊዜ ድረስ ከእስራኤል ጦር ኃይል በኩል የተሰጠ ፍንጭ የለም። የእስራኤል የጦር አውሮፕላኖች የቦምብ ናዳና የተወንጫፊ የእሳት ቅዝምዝም ለነፍሳቸው መጠጊያ ያሳጣቸውን ፍልስጤማውያን ከጋዛ ሰርጥ ግብጽ በምድሯ ተቀብላ ታስተናግድ ዘንድ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአውሮፓ ህብረትን መሪዎች በግብጽ ላይ ተጽዕኖ ያሳርፉ ዘንድ እያስጨነቋቸው መሆኑም ተሰምቷል። የዚያን የኔታንያሁን እቅድ በውላ መንዥካ የዋጠች የምትመስሏ ግብጽ በበኩሏ ዛሬ ባወጣችው ቁርጥ ያለ አቋም መግለጫዋ ፍልስጤማውያን ተወልደው ካደጉበት የዘርዘር ውርሳቸው ከሆነው ምድር አንዲት ጋት ምድር ለቀዋ ይሄዷትም ነው ያለችው። በዚሁ ርዕስ ዙሪያም የአሜሪካው ፕሬዚደንት ጆ ባይደንና የግብጽ አቻቸው አብደል ፈታህ አልሲሲ በስልክ መነጋገራቸውና አልሲሲ ምንም ሳይሽመቀመቁ ግብጽ እኮ የጋዛ ሰርጥን ነዋሪዎች አላፈናቀለቻቸውም ነው ያሏቸው። እናም ፍልስጤማውያኑ ከምድራቸው ሊሰደዱ ንክች አባቢለዋ ልጅ ብለዋቸዋል ነው ያለው አልጀዚራ በሰበር ባሰራጨው የዛሬ ዘገባው። ይህ እስራኤል አየር ኃይል በሰጠው መግለጫ ዛሬ ሌሊቱን ሙሉ በሄዝቦላ ይዞታዎች ላይ በተለይም ደግሞ የጦር መሳሪያና የጥይት ማከማቻ ስፍራዎች ያሏቸውን ኢላማዎች ክፉኛ ማደባየታቸውን አስታውቋል። የእስራኤል አየር ኃይል በሶሪያም በተመሳሳይ ከአንድ ቀን በፊት መሰል ጥቃት መፈጸሙ አይዘነጋም። በኢራን እንደሚደገፉ የሚነገርላቸውና በየመን በሶሪያና በሊባኖስ የከተቱት ታጣቂ አንጃዎች ዛሬ በእስራኤል ላይ ከተለያዩ ግንባሮች ጥቃታቸውን አጠናክረው መቀጠላቸው ይነገራል። ያንን የተረዳቸው እስራኤል በበኩሏ ለሐማሱ መሪ ኢስማኤል ሃኒያ ሲንዋር እንዲህ የሚል መልእክቷን አስተላልፋላቸዋለች። ኦስማ ዮዲት፣ ይሄ ማለት ደግሞ ቃሉ አረብኛ ሲሆን ትርጓሜው ደግሞ
በእስራኤል ያለናን ተታጣቂ አንጃዎች በሙሉ የገሃነም ደጆች ነን የሚል ነው። በእስራኤል ፓርላማ ላይ ንግግር ያደረጉት ጎምቱ የሀገሪቱ ፖለቲከኛ ማካል ማውክትናንት አመሻሽ ላይ አንተናዚው ያህያ ከፈለክም አልባግዳዲ ሲንዋር ሆይ በአረብኛ ቋንቋ ልንገርህና በበራችን ቆሞ የሚያንኳኳ ሁሉ መልስ ያገኛል ነው ያሉት። ደግሞም ልንገርህ ያህያ ሲንዋር ሆይ ያስካቸውን ታጋቾች ቶሎ ባትለቅ ጭንቅላትህ ተቆርጦ ይወረወራል። ደግሜ ማረጋግጥልሃለሁ እኛ ለናንተ የገሃነም በሮች ነን ሲሉ ቁጣቸውን ገልጠዋል። ትንታኔ ዘገባውን ስናዘጋጅ በአብነት ኤዥያዋንን፣ አሮስ ሼቫን፣ ኒውስ ማክስ ወልድን፣ ሪያውተርስን፣ ፋይናንሻል ታይምስን፣ ቶሮንቶ ስታርን፣ ሲኤንኤን እና ዘ ታይምስ ኦፍ ኢንዲያን ተጠቅመናል።